የመጀመሪያው ኤርባስ A350 XWB በኢትዮጵያ የሙከራ በረራውን በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ አደረገ። ኤርባስ A350 XWB አውሮፕላን ከሌሎቹ የኤርባስ አውሮፕላኖች ሰፊው ሲሆን 25% የነዳጅ ፍጆታን ከመቀነሱም ባሻገር የካርቦን ዳይኦክሳይድ ልቀቱም አነስተኛ መሆኑ ይነገርለታል። መቀመጫውን ፈረንሳይ ቱሉዝ አካባቢ ያደረገው ኤርባስ በአሁኑ ወቅት ባለማችን ካርባን ደንበኞቹ የA350 XWB አውሮፕላን ግዢ ጥያቄ እንደቀረበለት አስታውቋል። ኩባንያው ለኢትዮጵያ አየር መንገድ ለመጀመሪያ ጊዜ የሚያቀርበውን A350-900 አውሮፕላን ገጣጥሞ እየጨረሰ መሆኑን ነው ከትናንት በስቲያ አስታውቀው። ኩባንያው በድረገጹ እንዳስነበበው በፈረንሳይ ቱሉዝ እየገጣጠመ የሚገኘውን A350 አውሮፕላን ከጥቂት ወራት በኋላ በሚገባው የፈረንጆቹ ዓመት አየር መንገዱ የሚረከብ ይሆናል። የኢትዮጵያ አየር መንገድ ኤርባስ A350ን በማስገባት ከአፍሪካ ቀዳሚው እንደሚሆንም ኩባንያው ጠቁሟል። አየር መንገዱ በፈረንሳይ እየተገጣጠመ ያለውን አውሮፕላን ጨምሮ በአጠቃላይ 14 A350 XWB አውሮፕላኖችን አዟል። የኢትዮጵያ አየር መንገድ ያዘዛቸው አውሮፕላኖች ምስራቅ አፍሪካን ከእስያና አሜሪካ ጋር ለማገናኘት የሚደረገውን ጥረት ያግዛሉ ተብሏል። ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።